አሁን የምትመለከቱት የኳስ ቻናል የሚገኘው በኢትዮሳት ነው። እንደምትመለከቱት በኢትዮሳት አዲስ የኳስ ቻናል ገብቷል። ይሄ የኳስ ቻናል በምን ሪሲቨር ይሰራል፣ በየትኛው የዲሽ መጠን ይሰራልና እንዴት አድርገን መጠቀም እንችላለን የሚለውን በዚህ ቪዲዮ ያሳያችኋለሁ። እስከመጨረሻው ማየታችሁ እንዳትረሱ። እጅግ በጣም የሚገርም የኳስ ቻናል ነው። ቀጥታ የሚያሳየው ሙሉ የእንግሊዝ ፕሪሚየር ሊግን የሚያሳያል። ይሄንን ቪዲዮ እስከመጨረሻው በምትመለከቱበት ሰዓት የዚህን ቻናል ሙሉ መረጃ ታገኛላችሁ። ቪዲዮውን እስከመጨረሻው መመልከታችሁን እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የዩቲዩብ ቻናል ተከታታዮች እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ በኢትዮሳት አዲስ የኳስ ቻናል መጥቷል። ይሄንን የኳስ ቻናል እንግዲህ ዛሬ ያሳያችኋለሁ ማለት ነው። እንግዲህ ሳተላይቱ የሚገኘው በኢትዮሳት ነው። ስለዚህ ኢትዮሳት አሪፍ የሆነ ከቨሬጅ ያለው ነገር ግን ይህ ፍሪኩዌንሲ እንደሌሎቹ ፍሪኩዌንሲዎች የተሻለ ይሄን ያህል ጥሩ የሚባል ከቨሬጅ የለውም። ትንሽ ዝቅ ይላል ኳሊቲው ማለት ነው። ነገር ግን ሁሉም ቦታ ላይ መስራት ይችላል። ይሄንንም አሁን አሳያችኋለሁ። ለምሳሌ እዚህ ጋር እንደምትመለከቱት 11105 ኳሊቲው ስንት ነው የሚለው 82 ይላል። ይሄኛውን ግን ቀየር ስናደርገው ትንሽ ዝቅ ማለት ባህሪ ያለው ማለት ነው። እዚህ ጋር እንደምትመለከቱት ኳሊቲ 64 ይላል። ስለዚህ ትንሽ ኳሊቲው ዝቅ ቢልም ነገር ግን አሪፍ ነው። በ60 ሴንቲሜትርም ዲሽ ይሰራል። ስለዚህ ይሄንን ቪዲዮ አይታችሁ ድንገት ይሄን ፍሪኩዌንሲም ጽፋችሁ እንደምትመለከቱት ፍሪኩዌንሲው ይሄ ነው። ይሄንን ፍሪኩዌንሲ ጽፋችሁ ኳሊቲ ካልመጣላችሁ ትንሽም ቢሆን ዲሻችሁን ማስተካከል የተወሰነ ኳሊቲ ማሳደግ ማለት ነው። እንደዛ ካረጋችሁት በጥራት ይሰራል። ፍሪኩዌንሲው ይሄ ነው። ከዚህ በኋላ እናንተ ምን ታደርጋላችሁ? እዚህ ጋር ስታርት ሰርች የሚለው ላይ እናንተ ብላይንድ ስካን ማድረግ ትችላላችሁ። ፍሪኩዌንሲ ሳጽፉም ቀጥታ ብላይንድ ስካን ማድረግ ትችላላችሁ። እዚህ ጋር ብላይንድ ሰርች የምትለውን እሷን ብላይንድ ስካን ማድረግ ትችላላችሁ። እኔ ግን ለማሳየት ስለሆነ ትራንስፖንደር የሚለውን እነካና እዚህ ጋር ሰርች ያደርጋለሁ። እንደምትመለከቱት ቻናሎቹ ገብተዋል ማለት ነው። ከዚህ በኋላ ደግሞ ከፍቼ አሳያችኋለሁ። እዚህ ጋር እንደምትመለከቱት ከዚህ እንወጣና ቻናሎቹን እንከፍታችኋለን። ቻናሎቹ የሚሉት SPTV1 እና SPTV2 የሚባሉ የኳስ ቻናሎች ናቸው። እንግዲህ እነዚህ የኳስ ቻናሎች እንደምትመለከቱት ይሰራሉ ማለት ነው። በአሁኑ ሰዓት ኳስ ቀጥታ ዳይሬክት ማስተላለፍ አልጀመሩም፣ ነገር ግን በቅርቡ ኳሶችን ማስተላለፍ ይጀምራሉ ማለት ነው። ስለዚህ እነዚህ የኳስ ቻናሎች ግን በዚህ በኢትዮሳት ከፍተዋል። የእንግሊዝ ፕሪሚየር ሊግን ጨምሮ ሌሎች ሊጎችንም በጥራት ያሳያሉ። ስለዚህ ቀጥታ በጣም አሪፍ የሆነ የኤችዲ የምስል ጥራት ለወደፊት ይኖራቸዋል። አሁን እንደምትመለከቱት ኤስዲ ቢሆንም ነገር ግን ጥራቱ ጥሩ የሚባል ነው። ስለዚህ በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። ይህንን የኳስ ቻናል ለወደፊት በሚከፍትበት ሰዓት በሰርቨሮች ነው የሚከፍተው። ስለዚህ ሙሉ መረጃውን የዚህን ለማግኘት ፈጣን መረጃዎችን ለማግኘት የቴሌግራም ቻናሊን ዲስክሪፕሽን ላይ እና ኮሜንት የመጀመሪያ ቦታ ላይ አስቀምጥላችኋለሁኝ። እሱም መቀላቀላችሁ እንዳትረሱ። ከዛ እዛ ላይ በየጊዜው ቪዲዮ እንሰራለን ማለት ነው። እንደዚሁም ይህ ቻናል በዘላቂነት ኳስ ማሳየት ሲጀምር በምን አይነት መልኩ መጠቀም እንደምትችሉ እነግራችኋለሁ ማለት ነው። ምናልባት አንዳንድ ጊዜ ሪሲቨር ሊመርጥ ይችላል። ያ የሚሆነው ምንድነው በኤችቪሲ 265 በሆኑ ሪሲቨሮች በተለይ በጥራት ይሰራል። ለምሳሌ ጎልድ ስታር 9000 ጎስ ላይፍ ስታር 99 ኤልኢጂ N24 ጃጓሮቹ እነዚህ ፎርኪዎቹ እነሱ ይሰሩታል ማለት ነው። በኤችዲም ሪሲቨር ይሰራል። ነገር ግን ዘላቂነት ኳስ ሲጀምር ሙሉ መረጃ እየላችሁ ቀርባለሁኝ። እንግዲህ በኢትዮሳት ያለምንም ኤልኢንቪ ቤታችን በሚገኙ ሪሲቨሮች መጠቀም እንችላለን ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ብዙዎቻችሁ እንደምትወዱት ተስፋ አደርጋለሁኝ። በቀጣይ አዲስ ቪዲዮ እስከምንገናኝ ደስ ባይ ባይ።